ሰላም ሰላም እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት ሰላም እንደምትሆኑ ተስፋ አድርጋለሁ። ለቻናሌ አዲስ ከሆናችሁ እንኳን በሰላም መጣችሁ። ስለመጣችሁ እጅግ አድርጌ አመሰግናለሁ። ሰብስክራይብ አድርጋችሁ የደወል ምልክቷን መጫን እንዳትረሱ። ለነባር ቤተሰቦች ደግሞ እንኳን በድጋሚ በሰላም ተገናኘን። ዛሬ እንደምታዩት ቆንጆ በቀዝቃዛ ጊዜ የሚጠጣ ቆንጆ ሆት ቾኮሌት አሰራር ነው ይዘን የመጣነው። ትወዱታላችሁ። ወደ አሰራሩ እንግባ። እዚህ ጋር የምታያቸው የምጠቀማቸው ውህዶች ናቸው። እንደምታዩት በጣም ቀላል ነው ግን በጣም የሚጣፍጥ ሆት ቾኮሌት በቤታችን። ይሄ ፒውር የሆነ ኮኮዋ ፓውደር ነው፣ ስኳር ምናምን የሌለበት። እዚህ ጋር ሜፕል ሲረፕ አለኝ ለማጣፈጫ የምንጠቀመው ማለት ነው። ሲናመን ፓውደር፣ እዚህ ቾኮሌት ነው ያለው 80% ዳርክ ኤክስትራ ዳርክ ቾኮሌት ተዘፍዝፎ የተቀመጠ ለ40 ደቂቃ ያህል የዘፈዘፍኩት ካሹ ነው። እዚህ ጋር የግድ መዘፍዘፍ ስላለበት ክሪሚ ሆኖ እንዲፈጭልን መዘፍዘፍ አለብን። ያኛውን ደረቁን ቾኮሌትም አለማድረግ ትችላላችሁ፣ ግን ይሄ ሲገባበት ቆንጆ ክሪሚ ስለሚያደርገው ትንሽ ብናስገባበት ውጤቱ በጣም አሪፍ ይሆናል። ካሹን እንደዚህ ፈጭቼ አዘጋጅቼዋለሁ እንደምታዩት። እሱን ትንሽ አስቀርቼ የኮኮዋ ፓውደሩን የሚበጠብጥበትን ትንሽ አስቀርቼ እንዳለ ድስቲ ውስጥ አስገባውና ለብ እስኪልልኝ ድረስ አማስለዋለሁ። ቂጡ ሊይዝብን ሊጓጉልብን ስለሚችል አንዳንዴ ማማሰል ይኖርብናል። በዚህ ፋንታ በካሹ ሚልክ ፋንታ ደግሞ ሌላ የምትፈልጉት አይነት የምትመርጡት አይነት ወተት ካለ እሱን መጠቀም ትችላላችሁ። እኔ ካሹ ሚልክ የሆነ ቆንጆ ክሪሚ አይነት ፍሌቨር ስላለው እሱን እመርጣለሁ። ፓውደሩን እንደዚህ በጠበጥኩት ትንሽ ካስቀረውት ከካሹ ወተት በካሹ ወተት ባስቀረውት በጠበጥኩት። ከዛ ሲናመን ጨመርኩበት። እንደዚህ በጥብጬ የማስቀምጥበት ፓውደሩን ሞቅ ያለ ወተታችን ውስጥ ስናስገባው ሊጓጉልብን ስለሚችል እንደዚህ አድርገን ስናስገባው አይጓጉልምና ለዛ ነው መበጠብጠው ለየቅል ማለት ነው። እንደዚህ ተዘጋጅተው ከሚሸጡት ሆት ቾኮሌት ፓውደሮች በጣም የተሻለ ብዙ አይነት ነገሮች ሊገቡባችሁ ስለሚችሉ እንደዚህ በቀላሉ ግን ፒውር የሆነውን ውህድ ተጠቅመን በጣም የሚጣፍጥ ሆት ቾኮሌት መስራት እንችላለን እና ለዛ ነው ላሳያችሁ የመጣሁት። የበጠበጥነውን ኮኮዋ ፓውደሩን አሁን እያማሰልን እንጨምረዋለን ቀስ እያልን። ካሹ ወተቱ ለብ ያለልን ስለሆነ አሁን የመጨመሪያው ሰዓት ነው። ጨምረን ቆንጆ አድርገን ማማሰል አለብን በደንብ እንዲዳረስና እንዳይጓጉል። ወተቱን ይሄንን ሞቅ አድርገን ከዛ ፓውደሩን ጨምረን በማንኪያ ማስልን መጠጣት እንችላለን። ቀለል ያለው ግን እንደዚህ ደግሞ ሲሰራ በጣም ቆንጆ ክሪሚ ሆኖ እንጃ ብቻ ሞክራችሁ እዩት። በጣም ነው የሚጣፍጠው። እንደዚህ አድርገን እሳቱን ቀነስ አድርገን እንዲፈላ እናደርገዋለን። ትንሽዬ በጣም ትንሽ ጨው አደረኩበት። ከዛ ሜፕል ሲረፑን እናደርግበታለን። እናንተ ከትከውን ብቻ ፍልት ግንፍል እንዳለ ነው የምናወጣው። ከሜፕል ሲራፑ ፋንታ ደግሞ እናንተ ስኳር ማድረግ ትችላላችሁ፣ የፈለጋችሁትን ስዊትነር ማድረግ ትችላላችሁ። እኔ ብዙም እንዲጣፍጥብኝም ስለማልፈልግ ሜፕል ሲራፑ ብቻ በቂ ነው። እንደምታዩት ቆንጆ ክሪሚ ቴክስቸር ይዟል። ከዛ የቆራረጥነውን ትንሽዬ ደረቁን ቾኮሌት እናደርግበታለን። አሁንም በደንብ እናማስለዋለን። ይሄም ኦፕሽናል ነው፣ አለማድረግም ትችላላችሁ። ግን ሲገባበት እንደነገርኳችሁ በጣም ቆንጆ ክሪሚ ሆኖልን ነው የሚወጣውና ትንሽ ብዙም አይደለም፣ ትንሽ ብቻ ብትን ማድረግ ነው። የተለመደው ሆት ቾኮሌት ሲባል የሆነ ቅጥን ያለ ውሃማ ነገር ነው። ይሄኛው ግን እንደምታዩት
ቆንጆ ክሪሚ በጣም ደስ የሚል ቴክስቸር ነው ያለውና ትወዱታላችሁ። አሁን በጣም አልተንተከተከም፣ ግንፍል ብሎ ትንሽ ከፈላልኝ በኋላ አውጥቻለሁ ማለት ነው። እንደምታዩት እንዴት እንደሚያምር ቴክስቸሩ፣ ጣዕሙም እንደዛው። በጣም እንዲጣፍጥላችሁ ከፈለጋችሁ እናንተ ስኳር ማድረግ ትችላላችሁ። ግን ከስኳሩ የምናገኘውን ጣዕም ሜፕል ሲራፑ ላይ ማግኘት እንችላለን። ማርም ማድረግ ትችላላችሁ። ግን በሁሉም በጣም ነው የሚጣፍጠው። በጣም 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 ትወዱታላችሁ። በዛ ላይ እንደምታዩት ብዙ አርቲፊሻል እንትን አልገባበትም። ስኳርም ብዙ የገባበት አይደለም። የተሰራውን በካሹ ነው። በጣም ጤናማ የሆነ ሆት ቾኮሌት። ላዩ ላይ ትንሽ ያስቀረውለት ያቀለጥኩት ከደረቁ ቾኮሌት ያቀለጥኩት ትንሽ ቾኮሌት ነበረ ላዩ ላይ እንደዚህ ለዲዛይን የማፈሰው እሱን ነው የማደርግበት ላዩ ላይ። እንደዚህ በቀላል መንገድ በቤታችን የምንሰራው ሆት ቾኮሌት። ይሄ እያለ የሚገዛው ፓውደሩ ምናምንም አያስፈልግም። ምክንያቱም ብዙ የማያስፈልጉ ውህዶች ውስጡ ስላለበት እንደዚህ በቀላሉ በቤታችን ሰርተን መጠቀም እንችላለን። ቆንጆ የሚጣፍጥ ለብርድ ጊዜ የሚሆን እንደዚህ ጣፋጭ ነገር በምንፈልግበት ሰዓት በሚያሰኘን ሰዓት የሚጠጣ ሆት ቾኮሌት እንደወደዳችሁ ተስፋ አደርጋለሁ። ከወደዳችሁ ሼር ማድረግ እንዳትረሱ። በሌላ ጊዜ እንገናኛለን። ቻው ቻው።